በአማራው በኩል ፋኖ ሲጠበቅ በድንበር በኩል ሌላ ከባድ ኃይል ሰብሮ ለመግባት የሞት ሽረት ላይ መሆኑን መከላከያ ሰራዊት ወቁልኝ ብሏል ይህ ኃይል ሰብሮ እንዳይገባ ሁሉም ሊያግዘኝ ይገባል ሲል የሀገር መከላከያ ሰራዊት የጎረቤት ሀገራትን ሳይቀር ያስጠነቀቀበትን ጉድ ነው ከድንበር ሁሉም ይወቅልኝ ሲል ያሰማው በሌላ በኩል መንግስት አማራ ክልል ላይ ሰላም ወርዷል ቢልም አሁንም በተለይ ደግሞ በጎጃም አማኑኤል አካባቢ ሰሜን ሸዋ ና ጎንደር ዙሪያን ጨምሮ ሌሎችም አካባቢዎች ላይ የፋኑ ኃይሎች አደገኛ የደፈጣት ጥቃት እየፈጸሙ መሆኑን ከአካባቢው የሚወጡ መረጃዎች ቆሙ ነው ከድንበር ምን ተሰማ ደግሞ ምንስ መጠ የሚለውን በቆይታችን ትሰሙታላችሁ በዚህ መሀል ላይ ከወደ ኬንያ አንድ ዜና ሾልኮ ወጥቷል ኬንያ ላይ የአራት ኪሎ አንድ ቁልፍ ሰው ተልከው በዚህ ስብሰባ አንድ የወደብ ጉዳይ ላይ ውሳኔ ማሳለፋቸው ዜና ሾልኮ ወጥቷል የአማራ ክልሉን ውጊያ ተከትሎ ጠቅላይ ሚኒስትር አብይ አህመድም በኃይል የተባለውን የወደብ ጉዳይ በሰላም ይሁን መባሉን የተገለጸው የአስመራው ሰው ፕሬዝደንት ኢሳያስ አፈወርቂ ታዲያ ነበር አየኝ ያሉበት ጉዳይ በተሰማ በሰዓታት ልዩነት ውስጥ ታዲያ በስርዓት ቁጥር በጦርነት በኑሮ ውድነትና አይን ባወጦ ሌብነት ብሎም በውጭ ምንዛሬ ድርቀት ውስጥ ነኝ በጠቅላይ ሚኒስትር አብይ አህመድ የሚመራው የፌዴራል መንግስቱ ለደቡብ ዳን ብድር ሰጥ የሚል አስገራሚ ዜና መውጣቱ አነጋጋሪ ሆኗል ነገር ግን ከዚህ ጀርባ ላሙ ወደብ ጉብ ብሎ የተገኘበትን ዜና አንድ አፍታ አግኝታለች ታዲያ የአማራ ክልሎ ውጊያ የኢትዮጵያ መንግስት ወደ ባይል አገኛል የሚለውና ባር ጦርነት ከበሮ ድለቀው ላይ የአማራ ክልሉ ውጊያ ከፍተኛ እንቅፋት ፈጥሮ መንግስት ሳይወድ በግድ ውሳኔውን እንዲሽራ አድርጓል የተባለው የአማራ ክልሉ ውጊያ ከማል ከተማ ወደ ገጠሩ ገብቶ የተኩስሎ ውጡ ሳይቆም ከድንበር በኩል መከላከያ ከባድ ፈተና እንደገጠሞ ማሳውቋል በአማራ ክልል ማል ከተሞች ላይ የነበረው የተክስሎ ውጥ ወደ ጎጃምና ቋራ ተሻግሮ ከባባር ነገሮች እየተፈጠሩ መሆናቸው ከያ ከባዊ በሚወጡ መረጃዎች ቢገለጽም በመንግስት በኩል ግን ከተሞቹን ተቆጣጥሮ ከማህበረሰቡ ጋር እየመከርኩ ነው ሲልፍ ፍየል ወዴ ቅዝምዝም ወዴ የሚሉት አልጠፉም በዚህ መሃል ላይ ነው ከ4 ኪሎ ይህቹ የወደብ ዜና ሾልኪያ ወጣቸው ጠቅላይ ሚኒስትር አብይ አህመድ ባለሀብቶችን በአዲስ አበባ ሰብስበው ወደብ በሰላም አሊያም ደግሞ ኃይል ተጠቅመንም ቢሆን በእጃችን ማስገባት አለብን ብለዋል ማለታቸው ይታወሳል ታዲያ በአማራ ክልል ያልታሰበው ውጊያ መፈንዳቱን ተከትሎ መንግስት በቢሊየን አሊያም ደግሞ እንደ ዘገባው ከሆነ በትሪሊየን የሚገምት ገንዘብ በማውጣት የላሙ ወደብን ለመጠቀም አንድ ቁልፍ አራት ኪሎ ሰው ወደ ኬንያ ተልኮ ስምምነት መፈረሙ ዜናን ዓለም አቀፍ መገናኛ ብዛን አስፈንጥረውታል ሰላም ውዲያ እንደ አፍታ ሚዲያ ትክታቴዎቻችን ከማል ባህር ዳር አራት ኪሎ ናይሮቢ የሚያሻግሩንን ኢትዮጵያን የተመለከቱትን ዜናዎች በስፋት እናያለን አብራችሁን ሁኑ እሰናይ ቆይታ የአማራ ክልሉ ውጊያ ከመሃል ከተማ ወደ ገጠሩ ገብቶ የተኩስ ሩም ቆም ከድንበር በኩል መከላከያ ሰራዊት ከባድ ፈተና እንደገጠመው አሳውቋል ንንገጠመው የሚለውን ከማየታችን በፊት ግን ይኸው በሳምንት ውስጥ ይኮቻቸማል ተብሎ የና ቁት ያዋርዳል ሊያስባለው የአማራ ክልል ውጊያ መንግስት በኃይል መያዝ አለብን ያለውን ሀሳብ እንዲቀይር ማድረጎን አለም አቀፍ መገናኛ ብዝሃን እያወጡትን ኤርትራን የሚያካተተውን ዜና እናስቀድመው የቀይ ባህር ጦርነት በሚል ከመቀሌ እስከ ማላ አዲስ አበባ ሲደለቅ የነበረው የጦርነት ነጋሪት ጉሰማ በቀላል ኦፕሬሽን ይፈታል ተብሎ የተገባበት የአማራ ክልሉ የፋኑና የመከላከያ ሰራዊት ውጊያን ተከትሎ መዳፈን እየጀመረ ይመስላል ከሳምንት በፊት ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከባለ ሀብቶች ጋር አድርገውታል በሚል አዲስ ስታንዳርድን ጨምሮ ሌሎችን ባወጡ ዘገባ ላይ ጠቅላይ ሚኒስትሩ ኢትዮጵያን የምታ የምታክል አገር እንዴት ወደብ አልባ ትሆናለች በሰላም አለም በኃይልም ቢሆን ከጎረቤት አገራት ወደብ ሞሰድ አለብን የሚል አቋም እንዳራመዱ ነበር የተገለጸው ታዲያ ይህን ተከትሎ በዋት ቤት አንድ ትውልድም ቢሆን ሰውተን ወደብ መያዝ አለብን ሲባል በመሀል አዲስ አበባም ለቀይ ባህር እዘምታለ የሚለ ቅስቀሳዎችን ተከትሎ ለኤርትራ በኩል ድንበርን ከመዝጋት ጨምሮ ጦሩ በተጠንቀቁ መባሉ ይታወቃል ይህ ብቻ አይደለም አማራ ክልል ላይ መከላከያ ሰራዊት ያልጠበቀው ውጊያ ገጥሞት ከድንበር ጦር እስከ ማስጠጋት ብሎ አየር ኃይልና የመጨረሻ የሚባለው ቀይለባሽ ኮማንዶ ጦርን ዋጋ ማስከፈሉን ተከትሎ ጠቅላይ ሚኒስትር አብይ አህመድ በመጨረሻም በኃይል የሚል ነገር አያዋጣንም የሚል ማስተባቢያ ሲሰጡ ታይተዋል ታዲያ ዛሬ በወጣው ዘገባ ከሆነ ኢትዮጵያ የላም ወደብን ለመጠቀም ከአራት ኪሎ ሁነኛ ሰው ተልኮ ኬንያ ላይ ስምምነት መፈጸም የፈጸሙን ዘስታር ያስነበበው ዘገባው ከሆነ ኢትዮጵያ የላም ወደብን ለመጠቀም በአዲስ መልክ በቢሊየን የሚቆጠር ብር በመክፈል ብሩን ደግሞ ከፍ ያደርገዋል ምናልባትም የብሩ መጠን ወደ ትሪሊየን ይጠጋል ባለው በዚሁ ዘገባ ላይ ላሞ ፖርት ደቡብ ሱዳን ኢትዮጵያ ትራንስፖርት አሊያም ደግሞ ላፕሴት ኮሪደር ላይ ለመጠቀም መዘጋጀታቸውን ገልጿልን ያለው ይህ ሆነው ሀገሪቱ ሆምብላ በጅቡቲና በሌሎች ሰሜናዊ ወደቦ ሰዎች ላይ ያተኮረች ሲሆን ይህም የላፕ ሴትን ልማት ጎድቷል የሚለው ክስ ውርቅ በማድረግ ነው ብሏል ዘገባው ባወጣው ላይ የኢትዮጵያ መንግስት ሳይፈልግ ወደዚህ ውስጥ እንደገባም ያመላክታል በኬንያ ለአምስት ቀናት ተደርጓል የተባለው ያው ስብሰባ ላይ እንዲገኙ የተደረጉት ደግሞ በዚህ የስራ ጎብኝት በሚል ሽፋን ሄደውን የልሁካን ቡድን መሪ የሆኑት ደግሞ ጠቅላይ ሚኒስትር አብይ አህመድ የመረጧቸው የኢትዮጵያ የትራንስፖርትና ሎጂስቲክስ ሚኒስትሮ አቶ አለሙ ስሜ መሆናቸው ታውቋል ኢትዮጵያ ወደ ለመጠቀብ ዝግጁ መሆኗንም አቶ አለሙ ስሜ ያለው ዘስታር ቦት ዘገባ ላይ እንደሚታወሰው ኢትዮጵያ ወደ በለማኘት ከጎረቤት ሀገራት ጋር የምትጠቀመው ሰላማዊ መንገድ ካልተሳካ ኃይል እንደምትጠቀም ጠቅላይ ሚኒስትር አብይ አመር ተናግሯል በሚል መዘገቡ ይታወሳል ጠቅላይ ሚኒስትር አብይ ኮራት በፊት ሰኔ 15 ቀን 2015 ዓ.ም በፓሪስ በተካሄደው አለም አቀፉ የፋይናንስ ስምምነት ጉባኤ ላይ መሳተፋቸው ይታወሳል ጠቅላይ ሚኒስትሩ በወቅቱ አፍሪካ በኢኮኖሚ እያጋጠማት ያለውን ችግሮችና ያሏትን እድሎች አብራርተዋል በተጨማሪም በተሳትፏቸው ከአለም ባንክ ፕሬዝደንቶ አጃይ ባንጋ ጋር መወያየታቸው አይዘነጋም በዚያን ወቅት ላይ የነበረው ግብረ መልስ ብዙ ቢያነጋገረ ከዚያን በኋላ የአለም ባንክ ፕሬዝደንቶ ኢትዮጵያ መጥተው ነበር ሆኖም ግን እሳቸው በወጡ ገና በሁለተኛው ቀን በአማራ ክልል ላይ የጦፈ ውጊያ መነሳቱን ተከትሎ ለኢትዮጵያ ሊለቀቅ የነበረውም በቢሊየን የሚቆጠር ዶላር ብድር እንዲያዝ አድርጓል የተባለው ምክንያቱም ደግሞ የኢትዮጵያ መንግስት የሚለቀቀውን ገንዘብ ለጦርነት ሊ ጠቀምበት ይችላል የሚሉ ተቃውሞዎች በዚያው አሜሪካ ና በሌሎች የዓለማችን ክፍሎች ላይ የሚነሱ ተቃውሞ ሰልፎችን ተከትሎ ና አለም አቀፍ የሰባዊ መብት ተቋማት ና በኢትዮጵያ ያሉ የሰባዊ መብት ተቋማት የሚያነሷቸው ጥያቄውን ተከትሎ ኢትዮጵያ ሊለቀቅላት የነበረው ገንዘብ ተይዟል ታዲያ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ነገሮች አማን ባማን ናቸው ብሎ ወደብ በሰላም ካልሆነም በኃይል የሚለውን ለማስፈጸም ብዙ ነገሮችን እየሰራ ነበር የተባለው በመሃል ግን የአማራ ክልሉ የፋን ውጊያ ያልተጠበቀ ክስረት አስከትሏል የኤርትራ መለየትን ተከትሎ ላለፉ ሰላሳ ዓመታት ወደ ባልባ የሆነችው ኢትዮጵያ በጎረቤት ሀገራት አማራጭ ወደብ ለማግኘትም የምታደርገውን ሰላማዊ ትብብር አማራጭ እንደምትከተል ደግሞ ደግሞ ጠቅላይ ሚኒስትር አብይ በጉባኤ ላይ ሲናገሩ ተደምጠዋል ጠቅላይ ሚኒስትሩ አያይዞም ይህ የሰላማዊ አማራጭ ካልተሳካ ግን ኢትዮጵያ ቀጥተኛ የወደ ባለቤትነት ለማግኘትም የኃይል እርምጃዎችን እንደምትጠቀም ገልጿል በሚል መዘገቡ የሚታወስ ነው ታዲያ በቀላል ኃይል ይፈጸማል የተባለው የአማራ ክልል ኦፕሬሽን ወደለየለት ውጊያ መሻገሩን ተከትሎ መንግስት ባይል የሚለውን ሀሳብ በመተው ነው ወደ ኬንያ ቁልፍ ሰው ተላከ የተባለው ሁለቱ ገራት ማለትም ኬንያ ኢትዮጵያ አድርጎታል በተባለ በዚህ የአምስት ቀኑ ዝግ ስብሰባ ላይ ሁለቱ አገራት የላፕ ሴት ኮሪደር ባቡር መስመር በጋራ ለመስራት ድንበር ዘለል ፕሮጀክቶችንና እና ኢንቨስትመንቶችን በሀብት ማሰባሰብ ላይ በጋራ ለመስራት ተስማምተዋል ያለው ዘገባው ላሞን ሞምባሳን ወደቦች ወደቦችንና የናይሮቢ ኢንግላንድ ኮንቴነር ዴፖን የጎበኙት አቶ አለሙ ስሜ ኬንያን ከኢትዮጵያ ጋር የሚያገናኘውን የወደብ መሰረተ ልማትና መንገዶችን ለማየትም በሀገሪቱ ተገኝቷልን የተባለው ከኬንያ የወደብ ባለስልጣን ማኔጅመንት ዳይሬክተር ጋር አብሮ የነበሩት ዊልያም ሩቶ በጋራ በነበራቸው ቆይታ ወደቡን ሙሉ በሙሉ ለመጠቀም የድጋፍ መሠረተ ልማቶችን ማፋጠን ያስፈልጋል ብለዋልን የተባለው ፕሮጀክት ግበራ ላይ ያጋጠሙ ተግዳሮቶችን ለመለየትም ከኢትዮጵያና ና ከኬንያ የተወጣጣ ቡድን ያካተተ የጋራ ኮሪደር አስተዳደር ኮሚቴ እንደሚቋቋም አረጋግጠዋል ታዲያ ኢትዮጵያ በኬንያ ወደብ ለማግኘት እንዲህ ነገሮችን ቆፍር እየሰራው ነው ስትል በሌላ በኩል ግን ከደቡብ ሱዳን ጋር ምን አይነት ስምምነቶች ተጀምረዋል የሚለው ሌላ እንቆቅልሻ አስነስቷል ምክንያቱም ደግሞ በኢኮኖሚው ልቃት ክፉኛ የተጎደው የኢትዮጵያ መንግስት ለደቡብ ሱዳን ብድል ምክር ሰጥ የሚል ዜና መውጣቱን ተከትሎ ነው ይህ በእንዲስ መከላከያ ሰራዊት ከወደ ድንበር አንድ አስደንጋጭ ነገር ያሰማው በአማራ ክልል ከፋኖ ጋር በኦሮሚያ ና ሌሎች ቦታዎችን በጦርነት የተጠመደው መከላከያ ሰራዊት ከድንበር ማስጠንቀቂያ ያሰማውን በዚህ ሰዓት ላይ ነው በሰሞኑ ውጊያ ድንበር ሲጠብቅ የነበረው ጦር ጎንደር ላይ የነበረው ውጊያው ከአቅሙ በላይ ለሆነው መከላከያ ሰራዊት ድጋፍ ለመስጠት በሚል በሱዳን በኩል ሰፍሮ የነበረው የመከላከያ ሰራዊት ለተወሰነ ሰዓታት ቦታውን ጥሎ ወደ ውጊያ መግባቱን ተከትሎ ሱዳን ድንበር ላይ የሰፍ የሳምሪ ታጣቂ ኃይል በመግባት ጥቃት መፈጸሙን ታዲያ አዲስ ማለዳ ምንጮቿን ጠቅሳ መዘገበው ይታወቃል አሁን ደግሞ በሶማሌ ክልል በኩል አልሻባብ ከባድ ፈተና እንደደቀነበት መከላከያ ሰራዊት አሳውቋል በሶማሊያ አቲሚያስ የሴክተር አራት ሰላም አስከባሪ ኃይል ምክትል አዛዥ የሆነት ኮሎኔል ሹመት ጠለለው አልሻባብ መጥፋት ያለ በት አለም አቀፍ አሸባሪ ኃይል በመሆኑ እሱ ካልጠፋ የቀጠናው ሰላም ሊረጋገጥ እንደማይችልና አልሻባብን ሳናጠፋ አንተኛም የሚል መልእክት አሰምተዋል አልሻባብ እንደ አዲስ በኢትዮጵያም ሆነ በሌሎች የቀጠናው አገራት ላይ ከባድ ስጋት ይዞ መጥቷል ነው የተባለው እንደ አዲስ ጥቃት ሊፈጽም መዘጋጀቱ ዘገባዎች እየወጡ ነው በሶማሊያ መንግስትና በመጻሮ በአትሚስ ጥያቄ መሰረት ከሶማሊያ ብሔራዊ ጦር ጋር በመሆን ሁሉም የሞተራይዝድ ና ሜካናይዝድ ሻለቆቻችን ጥምሬው ጋዲጋ በማድረገ ጠላት ተመቶ ኤልግሮፍ ወብሆ እና ኤልገለር የተባሉ መቀመጫዎቹን ተነጥቋል ያሉት ኮሎኔል ሹመት ሰራዊታችን በተሰለፈበት ግዳጅ ሁሉ ውጤታማና አስተማማኝ ተለኮ የተወጣ ነው ብለዋል ዛሬ ላይ የሚወጡ ዘገባዎች ግን አልሸባብ ለከባድ ጥቃት በሶማሌ ክልል አቅጣጫ ላይ አደገኛ ነገር ደቅኗል የሚሉ ነገሮች እየተሰሙ ነው አሁን ላይ መከላከያ ሰራዊት በ በየአቅጣጫው ከባድ ነገሮች ተደቅነውበታል በመንግስትና አክራሪ ብሄረተኛ ባለስልጣናት ዘራፊ ጽንፈኛ ብሎ ጃውሳ የሚልታርጋ የተለጠፈበት የፋኖ ኃይል ታዲያ የሳምሪ መግባት ተከትሎ ውጊያውን አቁሞ ከመከላከያ ሰራዊት ጋር ግንባር ፈጥረው የሳምሪን ሄል መመለሳቸውም ከሰሞኑ መዘገቡ ይታወሳል ይህን ተከትሎም የፋኖ ኃይል ዘራፊ ነው የሚለውን አያሟላምን የተባለው ፋኖ ሀገር አፍራሽ ከሆነ ስለምን ሰርጎ የገባውን የሳምሪ ኃይል ተዋጋ የሚለው ታዲያ ምላሽ የሚሰጥ ጠፍቷል በሌላ በኩል መንግስት ሸኔ ሲለሚጠራው የሚጠራው እንቆቅልሽ ታጣቂ ኃይልም ኦሮሚያ ላይ ግዙፍ የመከላከያ ካምፕን እያጠቃ ወታደርና መሳሪያ መማረኩ የሚወጡ ዘገባዎች እንደ ግንባር ስጋ እየመሰከሩ ነው በህዋት በኩልም የሚነሱ ጉዳዮችን ተከትሎ ኤርትራ ጦሯን በውመራና በዛላም በሳ አቅጣጫ ብሎም ባድመን ጨምሮ በተጠንቀቅ ማቆማቸውን የታወቀው በደቡብ ክልልም ጋሞ ጉራጌ ወንዶችና በሌሎች አካባቢዎች ላይም ተደጋጋሚ የተቆመ ዘመቻዎች እንደተበራከቱ ነው የኢትዮጵያ ነገር ለያዥ ለገናዡ አሁንም እንዳስቸገረ ነው አንድ ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ንክፎች ስራ ይሰውርልን በደና ቆዩን ጤና ይስጥልኝ